መስጊድ እንዳይቃጠል ደረት እየሰጡ መሞት ወንድነት ነው? ጀግንነት ነው? ሴት ልጆችን፣ እናቶችን፣ እህቶችን ደግሞ መድፈር ወራዳ ተግባር ነው። ይሄ ልክስክስነት ነው። ስለዚህ ይሄንን ጉዳይ ይዞ ጥግ ድረስ የሚደርስ ወንድሞች አሉ፣ ሼኾች አሉ፣ ኡስታዞች አሉ፣ ዳዕዋቶች አሉ። ይህንን ጉዳይ ከመንግስት ጋር ቁጭ ብለው ይህንን ወንጀል የያዘውን የሰራውን ሁሉ ግለሰብ ከየቤቱ አምጥተው ሁሉም በገሃድ ቅጣታቸውን እስክናይ ድረስ ተቃውሟችን አይቆምም፣ እንቃወማለን። ነገር ግን እኛ ነቢዩ አለይሂ ሰላቱ ወሰላም ያስተማሩን አስተምህሮ አለ። ኢድፋዕ ቢለቲ ሂየ አሕሰን ነው። መጥፎ ለዋለ እኛ መጥፎ አንልም። የተነሳን ጊዜ ግን እንነሳለን። የተነሳን ጊዜ እንነሳለን። ስለዚህ ሁላችንም በየመንገዳችን ስንሄድ ሰላም ጠብቀን ፍቅርን አስፍነን ትልቅነታችንን አሳይተን መጓዝ ይኖርብናል። በሰላም የሀገራችንን አንድነት ጠብቀን ቀን ሌላ ጊዜ ስለሚመጣ ይሄ ጉዳይ የሚያበቃ ጉዳይ አይደለም። እልባት እስኪሰጠው ጉዳዩ እስኪፈታ ድረስ ጥግ ድረስ እንሄድበታለንና ያለን ወንድሞች እህት ወንድሞቻችን ወላሂ ትልቅ ጀግንነት አሳይታችኋል። ትልቅ ቆራጥነት አሳይታችኋል። ሞት ቢመጣ እንደማትሸሹ አሳይታችኋል። ስለዚህ ሁላችንም ባለው ሂደት ላይ ባለው ሁኔታ ላይ ተረጋግተን ጾመኞች ነን። ረመዳን የጀግኖች ወር ነው። ታውቃላችሁ ሁላችሁ፣ ረመዳን የፈትህ ወር ነው። ኢንሻአላህ ሀገራችን ላይ ፈትህ ሰላም እናመጣለን፣ ኢንሻአላህ ቢኢዝኒላህ። ስለዚህ ሁላችንም ሰላም መሆናችንን ለማሳየት ጥፋት በጥፋት ስለማይመለስ ሌሎችን ፕሮግራሞች ስለሚኖሩ በሰላም ወደ ቤታችን እንሂድ። አሁን በዚህ ሰዓት እያወራን የታገቱ ወንድሞች አሉ፣ እዛ ጎንደር ላይ የታገቱ እህቶች አሉ። ስለዚህ ሁላችንም ለአላህ ብለን ነገ እንገናኛለን። እኛም አላህ ካለ ሸሂድነት ተወፍቀን ነው የምንሞተው። ስለዚህ ሁላችንም ሰላም በሆነ መንገድ አሁን ወደ ቤቶቻችን፣ ብዙ እናቶቻችን ሊጨነቁ ይችላሉ፣ ብዙ እህቶቻችን ሊጨነቁ ይችላሉ እና በሌሎች መርሃ ግብሮች ስለሚኖሩ ድጋሚ ከመንግስት ጋር እልባት እስከሚሰጠው ድረስ ይህንን ጉዳይ አንተወውም። እዚሁ በእናንተ ቃል እንገባለን እና መሀላችሁ ያለውን ጠብቁ። መሀላችሁ ያለውን ሰው ጠብቁ። ማዕከላችሁ የሚያስረብ ሰው ይኖራል። ጠብቁ። የሚያስረብ ሰው ይኖራል። ማዕከላችሁ ጠብቁ። ከስርዓት ጋር ከአደም ጋር እንሄዳለን። ሌሎች ፕሮግራሞች አሉ። ብዙ ፕሮግራም አለ፣ ይፍጣርም አለ። ይሄ የምናቆመው ነገር አይደለም። ለማስረበሽ የሚሞክሩ ሰዎች አሉ። በስሜት ሳይሆን በስሌት እንጓዝ፣ በአቅል እንጓዝ። የፖለቲካ ግብአተኞች እንዳንሆን ሁላችንም ራሳችን እንጠብቅ። የሞቱ ሰዎች ሸሂድ ናቸው። የሞት ነው እኛንን በቁም ማለት ነው። ይህንን ጉዳይ ማንፈጽም ከሆነ እዛ ላሉ ወንድሞቻችን ሰላም ማናመጣ ከሆነ እዛ ላሉ እናቶቻችን የእናቶቻችንን እንባ ማናብስ ከሆነ ወላሂ ለአዚም የሞት ነው እኛንን። አላሁ አክበር። የሞተው ሰው እንቀማመጣ እንዴ? የሞተው ሰው ጀነተል ፊርዶስ እንዲህ መስጊድን እንዳይቃጠል ደረት እየሰጡ መሞት ወንድነት ነው፣ ጀግንነት ነው። ሴት ልጆችን፣ እናቶችን፣ እህቶችን ደግሞ መድፈር ወራዳ ተግባር ነው። አላሁ አክበር። ይሄ ልክስክስነት ነው። ስለዚህ ይህንን ጉዳይ ይዞ ጥግ ድረስ የሚደርስ ወንድሞች አሉ፣ ሼኾች አሉ፣ ኡስታዞች አሉ፣ ዳዕዋቶች አሉ። ይህንን ጉዳይ ከመንግስት ጋር ቁጭ ብለው ይህንን ወንጀል የያዘውን የሰራውን ሁሉ ግለሰብ ከየቤቱ አምጥተው ሁሉም በገሃድ ቅጣታቸውን እስክናይ ድረስ ተቃውሟችን አይቆምም። አላሁ አክበር። እንቃወማለን።
ነገር ግን እኛ ነብዩ አለይሂ ሰላቱ ወሰለም አስተማሩ አለ ኢድፋ ቢለቲ ሂ አህሰኑ መጥፎ ለዋለ እኛ መጥፎ አንልም የተነሳን ጊዜ ግን እንነሳለን ስለዚህ ሁላችንም በየመንገዳችን ስንሄድ ሰላም ጠብቀን ፍቅርን አስፍነን ትልቅነታችንን አሳይተን መጓዝ ይኖርብናል በሰላም የሀገራችንን አንድነት ጠብቀን ቀን ሌላ ጊዜ ስለሚመጣ ይሄ ጉዳይ የሚያበቃ ጉዳይ አይደለም እልባት እስኪሰጠው ጉዳዩ እስኪፈታ ድረስ ትግድረስ እንሄድበታለንና ያለን ወንድሞች እህት ወንድሞቻችን ወላሂ ትልቅ ጀግንነት አሳይታችኋል ትልቅ ቆራጥነት አሳይታችኋል ሞት ቢመጣ እንደማትሸሹ አሳይታችኋል ስለዚህ ሁላችንም ባለው ሁኔታ ላይ ተረጋግተን ጾመኞች ነን ረመዳን የጀግኖች ወር ነው ታቃላችሁላችሁ ረመዳን የፈትህ ወር ነው ኢንሻአላህ ሀገራችን ላይ ፈትህ ሰላም እናመጣለን ኢንሻአላህ ኢንሻአላህ ስለዚህ ሁላችንም ሰላም መሆናችንን ለማሳየት ጥፋት በጥፋት ለማይመለስ ሌሎችን ፕሮግራሞች ስለሚኖሩ በሰላም ወደ ቤታችን እንሂድ አሁን በዚህ ሰዓት ያወራን የታገቱ ወንድሞች አሉ እዛ ጎንደር ላይ የታገቱ እህቶች አሉ ስለዚህ ሁላችንም ለአላህ ብለን ነገ እንገናኛለን እኛም አላህ ካለ ሸሂድነት ተወፍቀን ነው ምንሞተው ሁላችንም ሰላም ሆነ መንገድ አሁን ወደ ቤት ታክተው እንዳሉ ያውላችሁ ምን አጣለ አሁን